በጎዳና ላይ የሩጫ ውድድሮች የበርሊን ማራቶን ላይ በሴቶች እንደዚሁ ክብረ ወሰን ተሰብሯል። ከዛ በኋላ ደግሞ በቺካጎ ማራቶን ደግሞ በርግጥ የቺካጎ ማራቶን አሸናፊዎች እዚህ ውስጥ አልተካተቱም። ሆኖም ግን በቺካጎ ማራቶን በወንዶች እንደዚሁ ያልተጠበቀው የወንዶች ምንጊዜውም የማራቶን ሪከርድ እንደዚህ ተሻሻለበት እንደነበር እናስታውሳለን። 11 እጩዎችን ነው ትናንትና የዓለም አትሌቲክስ ይፋ ያደረገው። ኢትዮጵያን አትሌቶች ከአመታት በኋላ ሁለት ኢትዮጵያን አትሌቶች በዚህ የአመቱ ምርጥ አትሌት እጩዎች ውስጥ መካተት ችሏል። አትሌት ትዕግስት አሰፋና አትሌት ጉዳፍ ጸጋይ ናቸው እየተካተቱት። ከነሱ በተጨማሪ የተቀሩት 9 አትሌቶችን እንመልከት። የተወሰኑት እንመልከት። ኔዘርላንዳዊቷ የ400 ሜትርና 400 ሜትር መሰናክል ሻምፒዮኗ ፌሚኬ ቦል እንደዚሁ ተካታለች። 400 ሜትር እንግዲህ የ400 ሜትር የቤት ውስጥ ውድድር ባለ ሪከርድም ጭምር ናት እቺ ኔዘርላንዳዊት አትሌት። እንደውም በቡዳፔስት ዓለም አትሌቲክስ ሻምፒዮና ላይ የመጀመሪያ ቀን ላይ 400 ሜትር ዱላ ቅብብል ድብልቅ ሪሌ ማለት ነው ከወንዶች ጋር አንድ ላይ ሆኖ በሚሮጡት ውድድር ላይ የመጨረሻ ሜትር ላይ የወርቅ ሜዳሊያም እንዳመለጣት የምናስታውሰው ነው፣ ወርቃ ማለት ነው። ነገር ግን የመጨረሻ ቀን ደግሞ 400 ሜትር እንደዚሁ የወርቅ ሜዳሊያ ማሸነፏ እናስታውሳለን። እሷ ተካታለች። ጃማይካዊቷ የ200 ሜትር የዳይመንድ ሊግ አሸናፊዋ ሼሪካ ጃክሰን እንደዚሁ ተካታለች። ሼሪካ የዓለም የ200 ሜትር ሻምፒዮና እንደዚሁ 100 ሜትር የብር ሜዳሊያ አሸናፊ እንደነበረች በቡዳፔስት እናስታውሳለን። እሷን እንደዚሁ የዓለም አትሌቲክስ አካቷታል። በተጠናቀቀው ዓመት አነጋጋሪ የነበረችው ኬንያዊቷ ፌት ኪፒጎን እንደዚሁ ከእጩዎች መካከል ስሟ ሰፍሯል። የ1500 ሜትር የአንድ ማይልና 5000 ሜትር በተጠናቀቀው ዓመት ማለት ነው ሪከርድ እንደዚሁ 3 ሪከርዶች መሰባበሯ እናስታውሳለን። የዓለም 1500ና 5000 ሜትርም ሻምፒዮና ናት ፌት ኪፒጎን። የዓለም የ1500 ሜትር የአንድ ማይል 5000 ሜትር ሪከርዶችን እንደዚሁ በሰበረችበት ማግስት ከሀገሯ ፕሬዚደንት ዊሊያም ሩቶ እጅም ሽልማት እንደተበረከተላት እናስታውሳለን። የዓመቱ እጩዎች ዝርዝር ውስጥ ተካታለች። አሜሪካዊቷ የ100ና 200 ሜትር ተወዳዳሪዋ ሻካሪ ሪቻርድሰን በቡዳፔስት በጣም ደምቃ የነበረችው አትሌት ተካታለች። በቡዳፔስት የ100 ሜትር ሻምፒዮና ነበረች። የዓለም የ200 ሜትር ደግሞ የናስ ሜዳሊያ ባለቤት የነበረች አትሌት ናት እንደምናስታውሰው። እሷም እንደዚሁ ተካታለች። ሁለቱ ኢትዮጵያን እንመልከት። ትዕግስት አሰፋ የበርሊን ማራቶን የማራቶን ሪከርድን በማሻሻል ያሸነፈች አትሌት ናት። 2:11:53 በሆነ ሰዓት ከአመታት በኋላ በሴቶቹ የማራቶንን ሪከርድ ያሻሻለች አትሌት ናት። በዚህ ምክንያት ከእጩዎች መካከል ስሟ ሰፍሯል። ጉዳፍ ጸጋይ የዓለም የ10000 ሜትር አሸናፊ ናት። በቡዳፔስት የዳይመንድ ሊግ የ5000 ሜትር ሪከርድ በማሻሻል ጭምር በአመቱ አሸንፋለች እንደምናስታውሰው እና ድንቅ ጊዜን በጠናቀቁ አመትም እንደዚሁ ማሳለፍ ችላለች አትሌት ጉዳፍ ጸጋይ። እንግዲህ ሁለቱ ኢትዮጵያን አትሌቶች ከአመታት በኋላ ሁለቱ ነው የአመቱ ምርጥ የሴት አትሌት እጩ ዝርዝር ውስጥ እንደዚሁ መካተት ችሏል። በነገራችን ላይ ድምጽ መስጠት ለሚፈልጉ የስፖርት ቤተሰቦች ወይንም ደግሞ ኢትዮጵያን በፌስቡክ ወይንም ደግሞ በዓለም አትሌቲክስ የማህበራዊ ትስስር ገጾች በሙሉ ማለት ነው በሚቀጥሉ ቀናት እንደዚሁ እንደሚፖስት ወይም ደግሞ እንደሚለጠፍ ተናግሯል እና በምስላቸው ስር ሂደው ላይክ በማድረግ ወይንም ደግሞ በመውደድ ምስላቸውን እንደ አንድ ድምጽ ይቆጠራል እና እንደዛ ድምጽ መስጠት ይቻላል። በኢሜይልም ጭምር እንደዚሁም ድምጽ መስጠት እንደሚቻል የዓለም አትሌቲክስ ይፋ አድርጓል። ወይም ደግሞ በኤክስ ወይም ደግሞ በትዊተር እንደገና ሪትዊት በማድረግ እንደገና በመለጠፍ ማለት ነው ምስላቸውን ድምጽ መስጠት እንደሚቻል ይፋ ተደርጓል። ለአትሌት ትዕግስት አሰፋ እንደዚሁም ለአትሌት ጉዳፍ ጸጋይ ይህንን በማድረግ ድምጽ መስጠት እንደሚቻል ይፋ ተደርጓል። የእጩዎች ድምጽ አሰጣጥ ሂደት እስከ እንደ አውሮፓውያን አቆጣጠር ነው እስከ ጥቅምት 28 ብቻ እንደሚቆይ የዓለም አትሌቲክስ ይፋ አድርጓል። ህዳር 13 እና 14 ደግሞ የእጩዎች የመጨረሻ 5 ስሞችን ይፋ እንደሚያደርግ ገልጿል። ታህሳስ 11 እንደ አውሮፓውያን አቆጣጠር አሸናፊ አትሌት ይፋ ይደረጋል ሲል የዓለም አትሌቲክስ እንዲሁ አሳውቋል። ወደ ሌላ ጉዳይ ልረፍ። የኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታዎች ከዛሬ ጀምሮ ይደረጋሉ። በመክፈቻው የመጀመሪያ 3 ነጥብ ያገኙት ድሬዳዋ ከተማና ኢትዮጵያ ቡናን 9 ሰዓት ላይ በሚያገናኙ መርሃ ግብር ይጀምራል። በነገራችን ላይ ሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች የቀጥታ ስርጭት ሽፋን እንደ
እንደማገኙ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። እንደምክንያት ደግሞ ይተከሰው በየዓለም አቀፍ የሀገራት ጨዋታዎች ሱፐር ስፖርት የቀጥታ ሽፋን ስለሚያገኙ በዚህ ሳምንት የኢትዮጵያ ፕሪሚየር ሊግ 2018 መርሃ ግብሮች አይተላለፉም ብሏል። በዚህ ምክንያት ሁሉም የ2018 ጨዋታዎች እስከ እሁድ የሚደረጉት ማለት ነው የቀጥታ የቴሌቪዥን ስርጭት ሽፋን እንደማያገኙ ተረጋግጧል ማለት ነው። በመክፈቻው እንግዲህ ዛሬ ድሬዳዋ ከተማና ኢትዮጵያ ቡና ቀን 9 ሰዓት ላይ በሚያደርጉት ጨዋታ ይጀምራል። ድሬዳዋ ከተማ በመክፈቻው አዲስ አዳጋዩን ሀምበሪቾ ዱራሚን ከኋላ ተነስቶ 2-1 በሆነ ውጤት ማሸነፉን እናስታውሳለን። የመጀመሪያውን የውድድር አመቱን 3 ነጥብ እንደዚሁ አግኝቷል። ኢትዮጵያ ቡናን በተመሳሳይ ሲዳማ ቡናን 1-0 በሆነ ውጤት በማሸነፍ የመጀመሪያ 3 ነጥቡን እንደዚሁ ማግኘት የቻለ ክለብ ነው። በሰርቢያዊ አሰልጣኝ ኒኮላ ካቫዞቪች ጥሩ አጀማመር በርካታ ደጋፊዎችን ያስደሰተ እንቅስቃሴ ጭምር ኢትዮጵያ ቡና ማድረግ ችሏል። በዚህ አመት በዚህ ጨዋታ አሰልጣኝ አስራት አባተ ድሬዳዋ ከተማ በተለይ በኢትዮጵያ ከኢትዮጵያ ቡና ጋር መጥፎ ሪከርድ እንዳለው ይታወቃል። ይህን ሪከርድ ለማሻሻል ይፎካከራሉ ተብሎ ነው የሚጠበቀው። ይሄ ጨዋታ ቀን 9 ሰዓት ሲል የሚጀምር ይሆናል። ምሽት 12 ሰዓት ላይ ኢትዮጵያ ንግድ ባንክን ከሀዲያ ሆሳና የሚያገናኙ መርሃ ግብር እንደዚሁ ይጠበቃል። በመክፈቻው ኢትዮጵያ ንግድ ባንክ ከአዳማ ያለ ጎል በአቻ ውጤት ማጠናቀቁን እናስታውሳለን። ስለዚህ ዛሬ የመጀመሪያ 3 ነጥቡን ጭምር ለማግኘት ኢትዮጵያ ንግድ ባንክ ይፎካከራል ማለት ነው። ከአመታት በኋላ ነው እንግዲህ እንደሚታወቀው ወደ ኢትዮጵያ ፕሪሚየር ሊግ ማደግ የቻለው ኢትዮጵያ ንግድ ባንክ። ሀዲያ ሆሳና በመጀመሪያ ሳምንት በመቻል ከገጠመው የ3-2 ሽንፈት ለማገገም ከአዲስ አዳጊው ኢትዮጵያ ንግድ ባንክ ጋር የሚፋለም ይሆናል። በአሰልጣኝ ዮሐንስ ሳሌ ነው እየሰለጠነ የሚገኘው ሀዲያ ሆሳና። እንደሚታወቀው እሳቸው በመቻል 3-2 ሽንፈት ካስተናገዱ በኋላ በነበራቸው ቆይታ መከላከሉ ላይ የታየባቸውን ችግር በቀጣዩ ጨዋታ እንደሚያሻሽሉትና ቀርፈው ወደ ሜዳ እንደሚገቡ ተናግሯል። ስለዚህ ዛሬ ያንን ችግራቸውን በተለይ ደግሞ ኋላ መስመራቸው ላይ ታየውን ክፍተት ቀርፈው ዛሬ ወደ ሜዳ ይመለሳሉ ተብሎ ይጠበቃል። የነገና ከዛ በኋላ ያሉት መርሃ ግብሮች ለማስታወስ ነገ ሀምበሪቾ ዱራሜን ከቅዱስ ጊዮርጊስ፣ ፋሲል ከነማን ከኢትዮጵያ መድን ድርጅት ያገናኛል። ቅዳሜ ወልቂጤ ከተማን ከሲዳማ ቡና፣ ወላይታ ዲቻን ከአዳማ ከተማ ያገናኛል። እሁድ በመጨረሻው የሁለተኛ ሳምንት የመጨረሻው መርሃ ግብ ባህርዳር ከተማን ከመቻል፣ ሻሸመኔ ከተማን ከሀዋሳ ከተማ አገናኝቶ የሁለተኛ ሳምንት መርሃ ግብር የቀጥታ የቴሌቪዥን ስርጭት ሽፋን የሌለው መርሃ ግብር የሚጠናቀቅ ይሆናል ማለት ነው። የኢትዮጵያ ከአመት በታች ሴቶች ብሔራዊ ቡድን ከኢኳቶሪያል ጊኒ ጋር በመጪው እሁድ ለሚያደርጉት የመልስ ጨዋታ ዝግጅታቸውን አጠናክሮ እንደጀመሩ የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። በኢትዮጵያ ስፖርት አካዳሚ ነው ልምዳቸውን እያከናወኑ የሚገኙ። ትናንትና ኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ወይዘሮ ፋይዛ ረሻድ በስፍራው ተገኝተው ቡድኑ እንዳበረታቱ የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። ወደ ባህር ማዶ ጉዳዮች በቀጥታ ላምራ። የቼልሲው የኋላ መስመር ተመላላሽ ሪስ ጄምስ ጉዳት ላይ እንደሰነበተ የሚታወስ ነው። በርካታ ዜናዎች ትናንትና እንደውም ከጉዳቱ አገግሞ ወደ ሜዳ ይመለሳል ተብሎ ተጠብቆ ነበር። ነገር ግን በድጋሚ ጉዳት እንዳስተናገደ ተጫዋቹ ቼልሲ ይፋ አድርጓል። ይሄ መጥፎ ዜና ሆኖ በቼልሲ ቤት እየተሰማ ነው የሚገኙት። ቼልሲ እንግዲህ በርካታ ያሉ የተጫዋቹ ስብስባቸው ጉዳት ላይ እንዳሉ የሚታወስ ነው፣ ዲሳሲን ጨምሮ። አሁን ደግሞ ሪስ ጄምስ በድጋሚ ማለት ነው ያው ጉዳት ላይ እያለ ካገገመ በኋላ ጉዳት እንዳስተናገደ እንደዚሁ ይፋ ተደርጓል። አንቶኒ ኮንቴን በተመለከተ አዲስ መረጃ ወጥቷል። እኛ አሰልጣኝ ጣሊያናዊ አሰልጣኝ ከናፖሊ ጋር ስማቸው ተያይዞ እንደነበር ይታወቃል። በተለይ ደግሞ የናፖሊ ፕሬዚደንት ዲ ላውሬንቲስ የመጀመሪያ የአሰልጣኝ ምርጫቸው አንቶኒ ኮንቴ እንደሆኑ እየተናገሩ ነበር። ሩዲ ጋርሻን እንግዲህ ለማሰናበት ክለቡ ከጫፍ እንደደረሰ ይታወሳል። መጥፎ አጀማመርም በጣሊያን ሴራ በዚህ ውድድር ዓመት እያደረገ ነው የሚገኘው። ናፖሊ እንደሚታወቀው የአምና ሻምፒዮና ነው ይሄ ክለብ። ነገር ግን መጥፎ አጀማመር ማድረጉን ተከትሎ አሰልጣኙን አሰናብቶ በእሳቸው ምትክ አንቶኒ ኮንቴን ለመቅጠር እየተደራደረ እንደሚገኝ ፋብሪዚዮ ሮማኖ የተባለው በተለይ የዝውውር ጉዳዮችን አብስቶ የሚዘግበው ጣሊያናዊ ጋዜጠኛ ይፋ አድርጓል። እሳቸው በኢንስታግራም ገጻቸው በቂ ጊዜ ለቤተሰቦቻቸው መስጠት እንደሚፈልጉ ይፋ አድርጓል ብሏል። ነገር ግን ናፖሊዎች አሁንም ድርድራቸውን አጠናክሮ እንደዚሁ እንደቀጠሉበት ይፋ ተደርጓል። የማንቸስተር ዩናይትድ ተጫዋቾችን
እና የአሰልጣኝ ኤሪቴን ሃግን ግንኙነት በተመለከተ ብዙ አይመቸቶች እንዳሉ እየተነገረ ነው የሚገኘው። በተለይ ደግሞ የማንቸስተር ዩናይትድ አሰልጣኝ ኤሪቴን ሃግ በተለይ ጃደን ሳንቾን ያዙበት መንገድ ብዙ ተጫዋቾችን አላስደሰተም እየተባለ ነው የሚገኘው። በዚህ ምክንያት አንዳንድ ተጫዋቾች ከአሰልጣኙ ከቡድኑ አባላት ጋር ያላቸው ግንኙነት ከወዲህ ጥያቄ ውስጥ ሊገባ የሚችል ዘላቂነት ላይኖር እንደሚችልም እያሰቡ እንደሆኑ እየተነገረ ነው የሚገኘው እና የቡድኑን ስሜትም እንደዚሁ ረብሾታል እየተባለ ነው የሚገኘው። ጃደን ሳንቾ ጥር ላይ ማንቸስተር ዩናይትድ ወደ ሌላ ክለብ ይህንን ተጫዋች አሳልፈው ለመስጠት ፍቃደኛ እንደሆነ እየተነገረ ነው የሚገኘው። የቀድሞ ክለቡ ቦርሺያ ዶርትሙንድ ደግሞ ይህንን ተጫዋች መልሶ ለመግዛት ፍላጎት እንዳለው ጭምር እየተነገረ ነው የሚገኘው። መልበሻ ቤቱ በአሰልጣኙና በአንዳንድ ተጫዋቾች መካከል ባለው ግንኙነት በርከት ያሉ ተጫዋቾች ደስተኛ እንዳልሆኑ እየተገለጸ ነው የሚገኘው።